ዛሬ በቅዳሜን ከሰዓት በቱሪስቶች አይን መጽሐፍ ጨዋታ ጤናማ ሕይወት ቅዳሜ ከሰዓት ሳምንቱን ጠብቆ ነው ጀምሯል። በያላችሁበት ፍቅርና ሰላም ከእናንተ ጋር ይሁን እንላለን። እውነት ነው የምንላችሁ፣ የዛሬው ፍቅርና ሰላም ስንል ከልባችን ነው። ምክንያት ብትሉ ጥሩ ነው። ዛሬ ስለ ፍቅር፣ ስለ ሰላም፣ ስለ ይቅርታ እንድናወራ የቅዳሜ ከሰዓት ባልደረቦቼ ጋር ሀሳቦች እንድንለዋወጥ ተነጋግረን ነበርና ያንንም ሀሳብ ወደ እናንተ እናጋባለን። በእርግጠኝነት እናንተ ጋር ያለውን የይቅርታ ስሜት፣ የፍቅርን፣ የሰላምን ጉዳይ እንደምታስቡበት እናስባለን። እንግዲህ የኢትዮጵያ ካላንደር ወይም ደግሞ የሀገራችን ካላንደር 13 ወር ነው ያለው። እርግጥ ነው ግን ሙሉ ባለ 30ው ላይ የመጨረሻው ወር ነሐሴ ነው፣ አሁን ያለንበት ወር ነው። ስለዚህ ተራፊዋ ጳጉሜ ናት የምትሆነው። አዲሱን ዘመንም እግረ መንገድ የምናስብበት መጪውን ጊዜ ከኮሮናውም ተጠብቀን ሰላማችንም ጠብቀን ኢትዮጵያ ሀገራችንንም እያስተዋልን ትልቁ ጉዳያችን የሆነው የህዳሴው ግድብም ጉዳይ ጉዳያችን አድርገን አዲሱን መጪውን ዘመን የምንቀበልበት መባቻው ላይ ዳርቻው ላይ ደርሰናልና እንኳን አደረሰን ለማለት እንወዳለን። ፍቅር፣ ሰላም፣ ይቅርታ ዛሬ የቅዳሜ ከሰዓት ባልደረቦቼ ጋር ሀሳብ የምንለዋወጥበት ጉዳይ ነው። እንዴት ትላላችሁ? ሰላምታ ግን ሰላም ከዚህ ይጀምራል። ሰላም እኮ ከኛ ነው የሚጀምረው። እንዴት ናችሁ ይባላል እኮ። ሳምንታችሁ እንዴት ነበረ? ከተለያየን እኮ ሳምንት ሆነ። በሳምንታችን ስንገናኝ እኔ መጀመሪያ እንዴት ናችሁ ዝም ብሎ በር ተከፍቶ ይገባል። እንዴት ናችሁ ይባላል። ከአንገቴ ጎንበስ ከወገቤ ሸብረክ ብዬ እንዴት ናችሁ ልኝ አለን። ደህናን ይመስገን። ሳምንታችሁ እንዴት ነበር? እስቲ ከርሶ ከጠያቂው ሳምንቱ በጣም አሪፍ ነበር። ያው ብዙውን ጊዜ እኛ ለተመልካቾቻችን ቆንጆ ቆንጆ ፕሮግራሞች በማዘጋጀት ነው የምንጠመደው ብዙ ጊዜያችንን። ሳምንታችን ግን ቆንጆ ነበረ። የኮሮና ነገር አሁንም አልተረሳም፣ አልጠፋም፣ አለ። ጥንቃቄዎችን እያደረግን እየሄድን ነው፣ ስራችንንም እየሰራን ነው። ከዛ በተረፈ ግን አሁን ላልካቸው ነገሮች ለሰላም፣ ለይቅርታ፣ ለሁሉም ነገር ወሳኙ ውስጣዊ ሰላም ይመስለኛል። ከራሳችን ብንጀምር ውስጣችንን ከበቀል፣ ከቂም፣ ከተለያዩ ነገሮች ነጻ ብናደርግ፣ በተለይ ደግሞ አሁን የአመቱ መጨረሻ ወር ላይ ያለ ነው፣ እየተዳረስንም ያለ ነው ደግሞ ወደ አዲሱ አመት ነው እና አዲስ አመትን ብዙ ጊዜ ስንጀምር በአዲስ መንፈስ ብንጀምር ይባላል እና እንደ ንግግርና እንደ ወሬ ቀላል ሊመስል ይችላል ለብዙዎች፣ ግን በህይወታችን ደግሞ ብንተገብረው ምናልባት ከበድ ሊል ይችላል እና በዚህ ዙሪያ ደግሞ የተሻለ ከኛ እውቀት አላቸው ምንላቸው ሰዎች ጋራ ብናወራ ብንማከር፣ ከጓደኞቻችን ጋራ ሊሆን ይችላል፣ መጽሐፍ በማንበብም ሊሆን ይችላል፣ የተለያዩ ተሞክሮዎችን ብንወስድ ለህይወታችን በጣም ጠቃሚ ነው። ምክንያቱም ከቀን ወደ ቀን ስንሄድ ላይታወቀን ይችላል ጊዜው እንዴት እንደሚሮጥ። ነገር ግን ልክ አንድ አመት ሲያልፍ እድሜያችንን እንቆጥረዋለን። እድሜያችን አንድ አመት እየተጨመረበት ይሄዳልና ያንን ጊዜ እንደ ቀልድ አድርገን አናልፈው። ልክ አመቱ ተጀምሮ ይሄን ነገር ማድረግ እፈልጋለሁ ምንላቸውን ነገሮች በየጊዜው እንተገብራቸዋለን ወይ? ቀን ተቀን እናያቸዋለን ወይ? ይሄን ነገር መሆን እፈልጋለሁ ምንላቸውን ነገሮች የእውነትስ እናያቸዋለን ወይ? ሁሌ ደግሞ
ትልቅ ነገርን ለማድረግ ምንመኛቸውን ነገሮች ትንንሽ ስቴፖች ያስፈልጓቸዋል። ከተጣላናቸው ሰዎች ጋራ መታረቅ ሊሆን ይችላል፣ ለሰዎች ይቅርታ ማድረግ ሊሆን ይችላል፣ ከውስጣችን ጋራ ከአካባቢያችን ካሉ ሰዎች ጋራ ደግሞ ሰላም መፍጠር ሊሆን ይችላል። እና ይሄ የወንድማማች የእህትማማችነት ስሜቱ ቢኖር በጣም ጥሩ ነው። በተለይ አሁን ሀገራችን ላይ ያለው ነገር ብዙ ደስ ስለማይል ከቤተሰብ ጀምሮ ሁሉንም ሰው እንደ ቤተሰብ ማየት ብንችል የእህት ወንድሞች ነን የሚለው እሳቤ ሁላችንም ላይ ቢኖር መልካም ነው ብዬ አስባለሁ። አይመስላችሁም? ብታዩት እንዴት ነው? እንዴት ነሽ? ይቅርታ ላይ ይቅርታ ለምንድን ነው? ብርታዊት ስም እየሳሰባ ስም እያየዋት ነው። አንዳንድ ሰው ፊቱ ገራገር ይሆናል አይደለ? የብርታዊትም እንደዛ ነው። ሰው የሚጣላሽ ምናምን አይነት አትመስኝም። ከምሬ ነው የምልሽ። የእውነት ለመናገር ብዙም ከሰው ጋራ ብዙ ላለመጋጨት እሞክራለሁ። ችግሮች ራሱ ካሉ ብዙ ጊዜ በራሴ የማሳበብ ነው የምፈልገው። ማለት ከሌሎች ሰዎች ጋር የማያገባባኝ ነገር ራሱ ቢኖር ለሰዓቱ እናደድና ከዛ ወደ ራሴ መለስ ብዬ ራሴን ነው መውቀስ የምፈልገው። ምክንያቱም ስልጣን ለሌሎች ሰዎች የምንሰጥ ከሆነ እነሱ ኃላፊነት እንዳለባቸው አድርገን እንወስዳለንና ሙሉን ኃላፊነት ራሳችን ላይ የምናደርግ ከሆነና እነሱ ይቅርታ ሳይጠይቁንም አጥፍተውም ሊሆን ይችላል ለራሳችን ስንል ለውስጣዊ ሰላማችን ወይም ከራሳችን ጋር በጤንነት ለመኖር ደስተኛ ለመሆን ስንል ለበደሉን ሰዎችም ሊሆን ይችላል ይቅርታ ብናደርግ እኛ ጤነኛ እንሆናለን። ከነሱ መጠበቅ የለብንም እና ለሰው አሳልፌ ስልጣን መስጠት ስለማልፈልግ ብዙ ጊዜ ይቅር አረጋለሁ ብዬ አስባለሁ። ስለዚህ ይቅርታ ሰው ነሽ? ይቅርታ ሰው ነሽ? ተባረክ በእውነት። ስለዚህ እንዳሰብኩ እንደ ጸጊ ማለት ነው። እኔ ግን ይሁን ይቅርታ እንደው ይሄ ርዕስ ይቅርታ ላይ ምን እንዴት ነው ሲባል አይደለም የሚል ሰው ግን አለ። ይቅር አላረገም የሚል ሰው ግን አለ አለ። በእርግጥ የይቅርታው ይቅርታ የሚደረግበት ሁኔታ የሚወስን ይመስለኛል። ቀላል ነገር ይቅርታ ልናደርግ እንችላለን አይደለም። ለከባድ ነገር ግን የማድረጉ ነገር ብዙ ላይኖር ይችላል። አንዳንዴ ልባችን የሚከብድብን ጉዳይ እኮ አለ። ይቅርታ ለማለት በጣም ልባችን የሚከብድባቸው ጉዳዮች ይኖራሉ ብዬ አስባለሁ። አገኘሁሽ እሱ ጋ ያዝልኝና ዛሬ ይኸው በቅዳሜን ከሰዓት ምናልባት መግቢያችንን ይሄንን ያደረግነው እንደ አገርም ያለንበት የሰላማችን ሁኔታ ገጭገጭ ያለበት ነው። ሰላም ያው ያስፈልገናል። እንደ አዲስ አመትም ደግሞ እንደውም ዛሬ አጋጣሚ ሆኖ ቀኑ 9 ሆነ እንጂ 12 ቢሆን 12 12 12 ነው የሚሆነው። 12 ቀን 12ኛው ወር 2012 ነው የሚሆነው እና የአመቱ መጨረሻ ላይ ሲሆን ግድ ነው ሰላም ተመኝተ የሚመጣውን አዲስ አመት በሰላም እንዲያገናኘን የሚል ምኞትም የምንካፈልበት ጊዜም ስለሆነ ነው ይሄንን ርዕስ ያነሳ ነው። ግን የይቅርታን ክብደት ዋጋ እንደሌለው ግን በኋላ በመጽሐፍ ፕሮግራማችን እንቃኘዋለን። ዛሬ ፕሮግራማችን በአጠቃላይ በሰላምና በይቅርታ እንዲሁም በተስፋ ይቃኛል እና የይቅርታ ከባድ የለው ማለት ምንም ነገር ብትደረግ ሰው እንዴት ነው ከአባቱ ገዳይም እኮ ይታረቃል ይባላል። እና ለይቅርታ ልብ ነው የሚያስፈልገው ብዬ ነው እኔ የማስበው። አጠፋው ቀይ ስክሪፕቴን ከደረት ኪሰርምናአይ ልክ ነው። የሰላም ዋጋው ስንት ነው ቢባል በዋጋ ሊተበን አይችልም። የሰላም ዋጋው ከፍ ያለ ነው። የፍቅር ዋጋው ከፍ ያለ ነው። የይቅርታ ዋጋው ከፍ ያለ ነው። ግን ሰላሙን ለማምጣት ይቅርታ አስፈላጊ ነው። የሰው ልጆች ከልባቸው ይቅርታ መባባል አለባቸው። አሁን ዓለምን የፈጠረውን አምላክ ስትመለከተው ውድ የሚባሉ ነገሮችን በነፃ ነው ያደረጋቸው። አየርን ተመልከት። ሁሉም ሰው የሚተነፍሰው ነገር በነፃ ነው። ሌሎች ነገሮችን የሚስታስባቸው ነፃ ናቸው። እነዚህ ነገሮች ለእኛ ሰላም በቂ ናቸው። የሰው ልጅ ከተነፈሰ ሰላምን መተንፈስ ይችላል። ሰላምን ማውራት ይችላል። ስለ ሰላም መናገር ይችላል። በምድር ላይ እስካለ ድረስ የምትሰራቸውን በጎ ነገሮች ሰርተ ማለፍ ትችላለ። እና ለሰው ልጅ ፍቅር ነው ዋናው። ያንን ፍቅር ግን ለማምጣት ውስጣችን ያለውን ቂመኝነት ትተን ይቅርታ መባባል፣ ከልባችን ይቅር ተባብለን ወደ ቀጣዩ ለማለፍ አንዳንዴ ምንድን ነው ከአንድ ክፍል ወደ ሌላ ክፍል ለማለፍ አጠርተ ማለፍ አለብ። የሆነ ነገር ከወደክ ትቀራለ፣ እዚህኛው ክፍል ትቀርና በደንብ ትማራለ። እዚኛው አመት ላይ የሰራናቸው ስህተቶች፣ እዚኛው አመት ላይ ያስከፋናቸው ሰዎች፣ እዚኛው አመት ላይ ያጠፋነውን ጥፋት ወደ ቀጣይ አመት ይዘን መሄድ የለብን። ባሉት ጊዜያቶች የቀን አዲስ የለውም። አዲስ አመት ስለሚመጣ አይደለም እኛ መለወጥ ያለብን፣ ሁሌም አዲስ ሰው መሆን አለብን፣ ሁሌም መሻሻል አለብን። ስለዚህ ውስጣችን ያለውን መቃቃር፣ ውስጣችን ያለውን አለመግባባት ፈተን በአንድነት አንድ ነን ብለን አስበን አንድ ሆነን የተፈጠር ነው ወደ አንድነቱ ብንመጣ ነው የተሻለ የሚያደርገው። ለምን አቅማችን የሚጨምረው የዛኔ ነው። ስንከፋፈል ስንለያይ ምናምን ሁሉም ነገር ክፍት ይሆናል።
ስለዚህ ጥሩ አይደለም በያስባሉና የቡሄ መዳረሻም ስለሆነ ስለ ቡሄ አንዳንድ ነገሮችን ማንሳት አለብን። በቀጣይ ሳምንት ያው እንግዲህ ማክሰኞ ለት ነው የሚከበረው፣ ማክሰኞና ረቡ ይደረጋልና እኔ ሲጨፍራሉኝን ተስተዋች ነግራቸዋለሁ። የዩኒንግን የሰማሁት በክራር ነበር የሚጨፍራው። ሆያው የበክራር ሆያው የበክራር እንዴት ይሆናል? ባል ዘመናዊ ነው እንዴት ነው? ሆያው የበዱላ ነው ለስ የሚለው ላይ እኔ ሆያው ነው ማለት ነው። አንድ ስቴፕ አሻሽለ ነው አባባ። እኔ ምንድነው አውራጅ? አውራጅ ታቀልሽ? አውራጅ ማለት ሆባይ ነው። እንትኑን ግጥሙን የሚያወጣው ማለት ነው። ያሆየ ብሎ የሚጀምረው ሰው አውራጅ ይባላል። ሌላው ጨፋሪው ደግሞ በዱላ አድርጎ ተቀባዩ ሆ ሆን አውራጅ ነው። በክራር በክራር ለእያንዳንዱ ቤት ተረቢስ ሲንካን ይገርማል። ለእያንዳንዱ ቤት አንዳንድ ግጥም አለው የተለያየ። አዎ ለምሳሌ ቲቸር ዮሐንስ ቲቸር ማሞ ቲቸር ከቲቸር ማሞ ቤት ነው የምንጀምረው። ቲቸር ማሞ አንድ ብር ነው የሚሰጡ። ስለዚህ ጋር ነው ይጻፋል እኮ ማቤት ማን ምን ያህል እንደሚሰጥ ይታወቃል። በነገራችን ላይ የዚህ አመት ልምድሽ ለሚቀጥለው ይሆናል። አብርሽ እንደዚህ ይገጥማል። የዚህ አመት ልምድሽ ለሚቀጥለው ይሆናል። ቲሸር ማሙቤት አንድ ቤት አዚ ጻፋል ወረ እና በቡሄ ምን ያህል እንደምናገኝ ራሱ ይታወቃል። አንድ ግጥም እስቲ እዩ መጻፍ አለብኝ። እኔ ክራራውን ሳላስ ግጥም ነጣለኝ ነክ ግን ክራራውን ያስኩ ማለት ይመጣለው። ግጥም ካርም ያዝ ነበር ዛሬ ለኬኬ አንድ ግጥም እንድትል ኬኬ ለቅዳሜ ከሰት ያስፈልግ በኋላ ላይ አስቦሰላ እንደ ለሰከለው የፕሮግራሙ መዝጊያ ላይ ያመጣል። እኔ ሁለት ትዝታዎች ልንገራችሁ። የኔ እናትና የኛ ጎረቤት ሶሻል ላይፍ ላይ ጥሩ ስለሆኑ ጥሩ ሳንቲም እንሰራ ነበር። እኔ የሚጨፍር ሶሻል ላይፍ ላይ ያው ሰፈር ውስጥ ሁሉም ቦታ ስለሚሄዱ እኔና ብሩኬ የሚባሉ እንድማለኝ፣ ከዛ ሌላ ደግሞ ሀሳቤና ደረሰ የሚባሉ መንትዮች ናቸው። ሀሳቤና ደረሰ ነው ስማቸው። ከእነሱ ጋር ነበር የምንጨፍረው። ጥሩ ሳንቲም እንሰራ ነበር። አንድ ጓደኛችን በጣም ዳቦ ይወዳል፣ የሙልሙል ዳቦ ማለት ነው። እና እናቱ ሲጋግሩ ይውሉና ማታ ሳሎን ቤት ያስቀምጡታል እና እንዲነፍስበት ብለው አልሸፈኑትም። ስጡኝ ቢላችሁ አልሰጥም ይሉታል፣ ስጡኝ ቢላችሁ አልሰጥም ይሉታል። ከዛ መጨረሻ ላይ የእሳቸው አልጋ እዛው ሳሎን ቤት ውስጥ ነው። ልክ ማታ መብራት ጠፋፍቶ ምናምን ከተኙ በኋላ ጫማውን አውልቆ ቀስ ብለው ሄዱ። ሙልሙሉን ያዘ። ሲያደርግ ማብሪያና ማጥፊያ አጠገባቸው ነው። ብልጭ አደረጉበት። አንተ ምን እያደረክ ነው ይልታ። አመት አውደ አመት እና እነዚህን ሁለት ትዝታዎች አረሳቸው። በጣም ደስ የሚል ጨዋታ አለው ቡሄ። በጣም ብዙ ትዝታዎች አሉ። ርችት ገዝተህ ታፈነዳለህ። ሰፈር እንረብሽ ነበር። በጣም አሪፍ ትዝታዎች ነበር። በጣም እኔ እህቶቼን ነብሳን ማሩ የታላቅ የታላቅ ማርታ ትባላለች። ከዛ ፍሬት እኔ ሶስተኛ ልጅ ነው። ማርታ ከበደና ፍሬው ከበደ ገንዘብ ያዥ ናቸው። ይመጣሉ ሲሮች ገንዘብ ያዥ ለምን መሰለሽ? ሌላ አካል ካለ ገንዘብ የሚቀማ ምናም አካል ደግሞ እኮ ይኖራል መንገድ ላይ ሴፍቲ። ታዲያ እነሱ ናቸው ጋርዶችናየሄዱ ጨፍራል። ገንዘብ ከተሰጠን በኋላ ለእነሱ ገንዘብ ሂሳብሹም ናቸው። እና ከቶቻችን ጋር ሁሉ እንደዚህ የመጨፈር ነገር ነበረ። ልጅነት በጣም ደስ ይላል። ይሄ ነገር ሲነሳ አሁን አሁን ግን በጣም የሚቆጨው ነገር የጅራፍ ጉዳይ። ጅራፍ በተለይ ከተማ ላይ እኮ ምንም አይታይ። ያ ነገር በጣም ያሳዝነኛል በእውነት። የጅራፍ ድምፅ ነው ቡሄን ሞር መድረሱንም የሚያሳውቀው። እና ጅራፍ በጣም የጅራፍ ታሪክ የጅራፍ ጉዳይ ከቡሄ በዓል ጋር አብሮ እየጠፋ ነው ይመስለኝ። አንድ ሁለተኛ ቅድም ያነሳው ቆንጆ ነገር ነው። ይሄ ሙልሙላ ጉዳይ አይደል? ሙልሙል ትልቅ ክብር ነበረው። ኦፍኮርስ አሁንም ክብሩን ያጣው ምንድን ነው? በገንዘብ እየተቀየረ ሙልሙል ከሚሰጠው ይልቅ ቡሄ ጨፋሪ ገንዘብ ቢሰጠው ይመርጣል አብዛኛው። ሁሉም ማለት አብዛኛው ግን ያንን ይመርጣል። ምናልባት እንግዲህ በየቤታችንም ስለምናገኘው ሊሆን ይችላል የሚል ሀሳብ አለ እና ገንዘቡ ላይ ባናተኩር ባህላዊ ነገሩን ማተኮር አለብን ብዬ አስባለሁ። ሴቶች ቡሄ ላይ ያላችሁን አሳሳብ ያው ሆያ ሆዬ የወንዶች ነው የሴቶች አይደለም። እኛ ትንሽ ጊዜ ታገሱን። አዲስ ዓመት ሲመጣ ለእንቁጣጣሽ የአበባዮች ልምዳችን እናካፍላችኋለን። ከበሯቸውን ይዘው ሊመጡ ሁለት ሶስት ክራር ክራር እና ከበሮ ባል ዘመናዊ ነው። አንድ ሁለት ሶስት ሳምንት ታገሱን እና የእንቁጣጣሽ ልምዳችን፣ ምክንያቱም አበባዮች ደግሞ የሴት ነው፣ ሆያ ሆዬ የወንዶች ነው። ስለዚህ ለዛ ነው እድሉን የሰጠን ዝም ብለን የሰማናችሁ የወንዶች ስለሆነ። ግን አበባዮሹም ላይ እኮ እናንተ ጋር ብቅ እንላለን። አበባ ማዞር ነው እሱ። አበባ ማዞር እኮ አበባ ማዞር ነው። አበባዮች መጨፈር ነው እንዳስለኝ
ያየኝ አይ ጥሩ ነገር ነው የተነሳ መልካም እውነት ነው አይ እንዳልሽው ወንዶች ስለሆነ እኛ እንትን አንለውም ግን እኔ ቤት ውስጥ ትንሽ ነኝ የመጨረሻ ልጅ ነኝና ወንድሞች ስላሉኝ ሁለት ወንድሞች አሉኝ ቤትም ሌሎች ሰዎች ሆነው እንደዚህ ተሰብስበው ማታ ማታ ያው ደመራ ምናምን ስለሚበራ የዛኔ ሲጨፈር አብሬ እላለሁ በየቤቱ እየዞርኩ አልልም ነይ ሴት ነሽ ተብዬ ይመለስ ነበር ድሮ ህፃን እያለሁ እየተከተልኳቸው ነበርና ይመልሱኝ ነበረ ከዛ በኋላ ግን በቃ አቆምኩኝ የቤት ውስጥ ብቻ ግን አብሬ መሸለም አለብኝ ግዴታ ለማንኛውም ዛሬ እንግዲህ በቅዳሜን ከሰዓት መግቢያችን ላይ ስለ ቡሄ ስለ ሰላም ስለ ይቅርታ ያነሳ ነው ፕሮግራማችን በአጠቃላይ ተጀምሮ እስከሚፈጸም ድረስ በዚህ ይቃኛል በጣም አሪፍ አሪፍ እንግዶች ይኖሩናል ስለ ሰላም ሰፋ ያለ ውይይት ይኖረናል መጽሐፋችንም በዛ ይቃኛል እኔ እንደውም ቅራኔ ስለሙልሙል ስታነሱ ሙልሙል ይሄ ባህላዊ ዳቦ የስንዴው የቀረበ ፍሙድቄት እየተቀየረ ነው እኛ ባህላዊ እንጋግራለን አዲስ አመት ሊመጣ ነው ተስፋም ይኖረናል ምናልባት የኮሮናን በተመለከተም ክትባት ተገኘ የሚባል ወሬ ከወደ ሩሲያም እየሰማ ነው እሱም ደግሞ ደስ የሚል ተስፋ ነውና አዲስ አመት ሲመጣ እንደዚህ አይነት ነገር መስማት ደስ ይላል ዞሮ ዞሮ ግን ጥንቃቄያችን አሁንም አይለየን ነው ምንለው ቅዳሜ ከሰዓታችን እንግዲህ እንደዚህ ሞቅ ብሎ ጀምሯል ፕሮግራማችን እስከሚፈጸም ድረስ አብራችሁን እንደምትሆኑ በጣም እርግጠኞች ነን አብራችሁን ቆዩ ነው ምንለው